ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች አቤል ብርሃኑ የወይኗ ልጅ ነኝ ዛሬ ከስቱዲዮ ወጣ ብያለሁ ለየት ያለ ነገር ነው ወለናንተ ማደርሰው ክብራን ተመልካች ይሄንን የምትመለከቱ በሙሉ እንዴትም ባላ አጋጣሚ የትም ቦታ ሆናችሁ ይሄንን ቪዲዮ መመልከት የቻላችሁ በሙሉ ምናልባት ይሄንን ማሰብ ወይም ማየት ላትፈልጉት ይችላልላችሁ ነገር ግን ማሰብና ማየት ላትፈልጉት ይችላልላችሁ እንጂ ከእውነታው ግን መራቃችሁ እውነታው ይሄ ነው የኛ የዘላለም መኖራችን ይህ ቦታ ነው ይሄንን ቦታ ስናይ ሞት እንዳለ እናስተውሳለን እዚህ ከጀርባ የምትመለከቱት የመቃብር ስፍራ ላይ ብዙ ታሪክ ያላቸው ሰዎች እዚህ ላይነሱ አርፈዋል ወደማይመለሱበት ዓለም ሄደዋል ይሄ ማለት ሞት የሚለው ነገር እንድናስብ ያረጋናል ወደ መቃብር ቦታ አንዳንዴ በመምጣት እንዲሁ ደግሞ ባለንበትም ሞትን ስናስብ ህይወታችንን እንዴት መብራት እንዳለብን እንረዳለን በአንድ ወቅት አንድ ሆስፒታል ውስጥ በተደረገ ጥናት ሊሞቱ የሚያጣጥሩ ሰዎች ተጠይቀው ነበር በጣም በርካቶቹ የሚቆጫቸው በህይወት ዘመናቸው የሰሩት ስራ ሳይሆን በህይወት ዘመናቸው መስራት እየፈለጉ ሳይሰሩ ያለፉት ተግባር ነው እጅጉን አብዝቶ የሚቆጫቸው ይሄ ደግሞ ወደማይመለሱበት ዓለም ስለሄዱ የሚመጣ ነገር ነው ስለዚህ ዛሬ አለኝ የምትለውን ብትይዝ ነገር ግን ሟች ነው ወገኔ የምትለውን አስቀረተ ወገኔ አይደለም የምትለውን አፈናቅለ ብትታባለ ብትገድል ብዙ እርስት ብትቀማ ብትታካብት ባለ ስልጣን ብትሆን ታዋቂ ሰው ብትሆን ነገ ግን እውነታው ይሄ ነው ትሞታለህ ሞትን ስታስብ ዛሬ ያለህን ህይወት ቆም ብለህ ገምግም አንተ ብቻ አይደለም የሚሄደው የሚመጣው የምታየው የሚመላለሰው ታዋቂ ሀብታሙ ነጋዴው ገንዘብ ያለው የሌለው ደሃ ሁሉ እውነታው ይህ ከዚህ ስፍራ የቀረ አንድም ሰው ምድር ላይ የለም በታሪክም ወደፊትም አይኖርም ስለዚህ መጨረሻ ይህ ነው ሁልጊዜም እንደምትሞት ስታስብ መልካም ለመስራት አይምሮ ይዘጋጃል ሁልጊዜም እንደምታልፍ ሲገባ የምትሞትለት አጀንዳ እንዲኖር ትፈልጋለህ እዚህ ጋር ማለት የምፈልገው ሌላኛው ነጥብ ደግሞ ይህ ይኸውም የምትሞትለት አላማ ለይ ለምንድን ነው እዚህ መሃል የምትመለከታቸው በሙሉ የምትመለከቻቸው ሰዎች በሙሉ ብዙ ታሪክ ያላቸው ሰዎች ጀግና ሀብታም ተከበረ የተፈራ ደሃ ምስኪን ራሱን ያጠፋ በድንገተኛ አደጋ የሞተ በእድሜው ምክንያት የሞተ ታሞ አጣጥሮ የሞተ ገና በልጅነቱ የተቀጨ በእድሜውም ጨርሶ የሞተ በጣም የተለያየ ታሪክ ያለው ሰው እዚህ ውስጥ አለ ከነዚህ ከምንመለከታቸው መቃብሮች ደግሞ አንድ ሰው ተለይቶ እጅጉን ስሙ ገኖ ይጠራል ለምን ህይወት ዘመኑ እማያልፍበት ሲያልፍ እማያልፍ ስሙን ተክሎ ስላለፈ ስለዚህ እማያልፍ ስማችንን ደግነት ቸርነት ሩሩነት በአስተዋይነት በአርቆ አሳቢነት ስማችንን ምድር ላይ መትከል ስንችል ያኔ የህይወት ትርጉሙ ይገባል ስማችን ከመቃብር በላይ ከፍ ብሎ ይጠራል ስለዚህ ቅድም እንዳል አሁንም እንደምናው ብትፈልግም ባትፈልግ ብታይም ባታይም ብትወድም ብትጠላም ብትሄድም ብትመጣም ሀብታም ብትሆንም ብታገኝም ድሃም ብትሆን ምንም ብትሆን ሟች ይህ ቦታ ነገ አንተን ይጠብቃል ስለዚህ የምትሞትለትን አጀንዳ ለይተህ ማወቅ አለብህ ወደማትመለስበት ወደ ሩቁ ዓለም ስትጓዝ ሰዎች ካንተ የሚማሩት የሆነ ነገር ሊኖር ይገባል ተክለህ የምታልፈው የሆነ ነገር ሊኖር ይገባል ልጆች ሚስት እህት ወንድም አባት እናት ሁሉም ዘመዶች በዙሪያ ያሉት በሙሉ ባንተ ያንተ ስም ሲነሳ ምን ይናገራሉ ያንተ ስም ሲነሳ በምን ስማቸው አብሮ ይነሳል ይሄንን ልናስብ ይገባል ስለዚህ እዚህ መቃብር ቦታ ስትመጣና ሞት እንዳለ ስታስብ በየቀኑ ሞት እንደማይቀር ስታስብ በጣም ብዙ የተንጫጫንበት ብዙ የተፋጠምንበት ብዙ የተጋደልንበት ነገር ተረተረት ወይም አላፊ እንደሆነ እንደወጣለ ስለዚህ ከተጋደልን አይቀር ለመልካም ነገር እንጋደል ከሞትን አይቀር ለመልካም ነገር እንሙት ስለዚህ ሞት ላይቀር ምን ሞትለትን አጀንዳ ለይተን በስኬት በእውነት በፍቅር በሀብት በሁሉም ነገር ስኬታማ ሆነን ማለፍ ከፈለግን ምን ሞትለትን አጀንዳ እንለፍ አለዛ ኖረው ሞቱ ከመባል ይህ
ምንም ታሪክ የሌለው እድሜ ኖረን ከመሞት አዳም ለሰዎች መሰናከል ሆነ ከመናት ነገር ግን ምን ሞትለትን አጀንዳ ስንለይና ትልቅ የምን ሞትለት አጀንዳ ሲኖር ያንዱ ብናልፍም ከመቃብር በላይ ስማችን ይጣል። ስለዚህ በዚህ ቪዲዮ መጨረሻ ላይ መናገር የምፈልገው አንድ ነገር ይህን ነው። መግደል ስለቻልን አንኖርም። ማፈናቀል ስለቻልን አንኖርም። ደሃ መግፋት ስለቻልን አንኖርም። ብዙ ገንዘብ ስላለን ወይ ስልጣን ስላለን መኖር አንችልም ወይም ከሞት አንተርፍ። ስለዚህ ሁልጊዜም እንደምንሞት ይያሰብን ሁልጊዜም በስኬት በደስታ በሰላም ለመኖር ሟች እንደሆነን ማሰብ ብቻ በቂ ነው። ሁሉም የምናየው ግርግሩ ወጪ ወራጁ ሁሉ ያልፋል ወደዚህ ስፍራ ይመጣል። ከመሞት በፊት በደንብ በሚቀጥለው ቪዲዮ ደግሞ እንገናኛለን። ይመቻችሁ።